የ2011 ዓመተ ምህረት የ12ኛ ክፍል ፈተና ውጤት በጥናት ሲረጋገጥ ግሽበት ያሳየ በመሆኑ በአራት የትምህርት ዘርፎች ማለትም በፊዚክስ፣ እንግሊዝኛ፣ ሂሳብና ጂኦግራፊ አፕቲቲዩድ ውጤቶች ብቻ የዩኒቨርሲቲ መግቢያ ውጤት እንደሚወሰን ትምህርት ሚኒስቴር አስታውቋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን በሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ምክትል ዋና ዳይሬክተር አቶ መሳይ ደምሴ እዚህ ስቱዲዮ ጋብዘናቸዋል። የተወሰነ ቆይታ ከእሳቸው ጋር አድርጋለሁ። አቶ ደምሴ እንኳን ደህና መጡ። አቶ መሳይ ይቅርታ፣ እስቲ ውጤት ግሽበት አሳየ ማለት ምን ማለት እንደሆነ ለተመልካች ግልጽ እንዲሆን ከዚህ ብንጀምር። ምንድን ነው ውጤት ጋሸበ የሚባለው? ያልተጠበቀ እስካሁን ድረስ በሀገሪቱ የፈተና አሰጣጥ በተለይ ይሄ 12ኛ ክፍል ለከፍተኛ ተቋማት መግቢያ ፈተና ሲሰጥ የተመዘገቡ ውጤቶች አሉ። የ10 ዓመት ሊሆን ይችላል ወይም ከ20 ዓመትም ሊሆን ይችላል። ነገር ግን ባልተጠበቀ መልኩ 100 እና 200 300 በሶስት የትምህርት አይነት ወይም በሁለት የትምህርት አይነት ወይም በአራት የትምህርት አይነት እንደዚህ መቶዎች አይመዘገቡም። ዘንድሮ ግን በርካታ ውጤት ማለት ነው በርካታ ውጤት ከ90 በላይ ነው የተመዘገቡት በተለይ በመጨረሻዎቹ ሁለት ቀናትና ይሄ ያልተጠበቀ ነው። ወደ 6002 የሚሆኑ ተማሪዎች ማለት ነው አጠቃላይ በመቶ ሙሉ በሙሉ ማለት ነው ያስመዘገቡት ውጤት ከዚህ በፊት ከተለመደው ባለን ሪከርድ የለም መቶ ያስመዘገበ። ምናልባት አምና አንድ ሰው አለ። ችግሩ እንዴት ተፈጠረ? በማንስ ተፈጠረ? አቶ ሲሳይ ችግሩን እስከ አሁን መንግስት ይዞታል። እንዴት እንደተፈጠረ ከፈተና ውጪ አካል ሊሆን ይችላል። እንደገና የመልስ አሰጣጡ ላይ ምን እንደሆነ ይሄ ጥናት አገር አቀፍ ኮሚቴ ተዋቅሯል። በጠቅላይ ሚኒስትር ተጠሪነቱ ለጠቅላይ ሚኒስትሩ የሆነ ኮሚቴ ተዋቅሯል። ያ በቀጣይ እንዴት ተፈጠረ፣ ግሽበት እንዴት ተፈጠረ፣ እውነት የተማሪዎቹ ውጤት ነው ወይ፣ ተማሪዎቹ ያገኙበት ፈተናው በሚሰጥበት በአስተዳደሩ ሂደት የሆነ ህገወጥ ተግባሮች ተስተውለዋል ወይ የሚለውን በቀጣይ በከፍተኛ ደረጃ አመራር ከትምህርት ሚኒስቴርና ከፈተናዎች ኤጀንሲ ውጭ ባሉ አካላት ማለት ነው የተቋቋመ ኮሚቴ አለ። ያ ኮሚቴ በቅርብ አጣርቶ ያቀርባል ማለት ነው ውሳኔው። ለምስ በሌሎች የትምህርት አይነቶች በራሳቸው ሰርተው የተሻለ ውጤት ላመጡት ተማሪዎች እንደው ችግር አይፈጥርም ወይ? ችግር አይፈጥርም። ምንድነው 7 የትምህርት አይነቶች ናቸው የተሰጡት። የመጀመሪያዎቹ ሰኔ 6 እና 7 የተፈተኑት ፈተናዎች እንግሊዝኛ ለሁሉም ለሶሻል ለተፈጥሮ ሳይንስና ለማህበራዊ ሳይንስ፣ ማቴማቲክስ ለተፈጥሮ ሳይንስ የተፈጥሮ ሳይንስ ሂሳብ አለ፣ የማህበራዊ ሳይንስ ሂሳብ አለ፣ አፕቲቲዩድ የሚባል ደግሞ ለሁሉም ኮመን ይሆናል ለሁለቱ ማለት ነው። እንደገና ደግሞ ለሶሻል ሳይንስ ጂኦግራፊ፣ ለተፈጥሮ ሳይንስ ደግሞ ፊዚክስ ተፈትነዋል። ስለዚህ የጋሸበ ውጤት አለ የሚባል ግምት ሲፈጠር ሲታይ ማለት ነው የማክሰኞና የሰኞ ወይም ሰኔ 10 እና 11 የሌሎቹም ታይተዋል። ዝርዝር ጥናት ስታቲስቲካል መረጃ ኮሚቴ ተዋቅሮ ቴክኒካል ኮሚቴ ተዋቅሮ የመጀመሪያዎቹ ቀናቶች ፈተና እንዴት ነበር የተማሪ ውጤት የሚል ታይቷል። በአንጻራዊነት የተማሪዎች ውጤት በአንጻራዊነት ማለት ነው ተቀራራቢ ነው፣ በጣም የተቀራረበ ነው። የእነዚያኞቹ ግን የጋሸበ ነው። የጋሸበ ነው ማለት ያልተጠበቀ በመጀመሪያዎቹ ቀናት እነዚያውን የገሸበ ውጤት ታየ የሚባልባቸው አካባቢዎች ይታወቃሉ። የቴት አካባቢ እንደሆኑ የቴክኒክ ኮሚቴው ያጠናው አጠቃላይ በሀገሪቱ ነው። በአጠቃላይ በሀገሪቱ ነው። ነገር ግን ደግሞ በጣም በተወሰኑ ክልሎች ደግሞ በአራት ክልሎች በተለይ በደቡብ፣ በአማራ፣ ቤንሻንጉል ደግሞ አንድ ዞን፣ ኦሮሚያ የተወሰኑ ዞኖች የተወሰኑ ቁጥር ማለት ነው በርከት የሚለው በአማራ ክልል ሆኖ ማለት ነው የጋሸበ ውጤት የተመዘገበበት ሁኔታ አለ። ነገር ግን በአንጻራዊነት ነው ሲታይ ግን በሁሉም የሀገሪቱ አካባቢዎች የተሰጠው ፈተና ሰኞና ማክሰኞ የተሰጠው ፈተና ግሽበት ያሳያል። እነዚህ ለምደባ የማያገለግሉ የትምህርት አይነቶች የሚባሉት እጣ ፈንታቸውስ ምንድን ነው የሚሆነው? ይሄ ጥሩ ጥያቄ ነው። አሁን ህብረተሰቡንም የሚያወዛግበው ማለት አንዳንድ ግልጽ ያልሆነላቸው እጣ ፈንታቸው ከልጆቹ ውጤት ሰርቲፊኬታቸው ላይ ይመዘገባል። እንደሚታወቀው ከዚህ በፊትም ቢሆን መንግስት ባለው የከፍተኛ ትምህርት ተቋማት
አሁን የሳይንስና ከፍተኛ ትምህርት ሚኒስቴር በሚያወጣው መቆረጫ ነጥብ መሰረት ያስገባል። ሲያስገባ የሚወስደው መስፈርት አለ። መስፈርቱ እሱ በወሰነው ነው። ለነገሩ አሁን በዚህ አራቱ ትምህርት ይወሰድ ብለናል እንደ መንግስት ማለት ነው። መንግስት ነው የወሰነው። ስለዚህ የተማሪዎችን ማለት የዩኒቨርሲቲዎችን የመቀበል አቅም የመንግስት ዩኒቨርሲቲዎች ማለት ነው 45 ዩኒቨርሲቲዎች አሉ። እነዚህ ዩኒቨርሲቲዎች ለመግባት መንግስት ኢንቨስት ለማድረግ አስተምራለሁኝ በቀጣይ የሀገሪቱ ጣፈንታ የሚወስኑ አካላት ናቸው ብሎ የወሰደው በተለይ ሶስቱ ኮምፐልሰሪ ትምህርት ናቸው ማለት ነው። መግቢያ መቁረጫውን ማለት ነው። መቁረጫው ማለት የትምህርት አይነቶቹ ማለት ነው። ሂሳብ፣ ፊዚክስ ማለት ነው። ሂሳብ፣ እንግሊዝኛና አፕቲቲዩድ ወሳኝ ናቸው። ወሳኝ ሳብጀክት ናቸው ተብለው እንደገና በፈተናው አሰጣጥም የተረጋጋና በተለይ በውጤትም በተማሪዎች መካከል ያን ያክል የጎላ ልዩነት ስለሌለ ተጽዕኖ ስለማይፈጥር ነገር ግን እነዚህ ሰኞና ማክሰኞ የተፈተኑት አሁን ለምደባ ያገለግሉም የተባሉት ውጤት አልተሰረዙም። ህብረተሰቡ ግን እንደተሰረዘ ይወራል እንሰማለን። አልተሰረዙም። ከልጆቹ ሰርቲፊኬት ላይ ይቀመጣል። ከተቀመጠ በኋላ አሁን ለምሳሌ በእኛ ኤጀንሲ እየመጡ ውጭ ሀገር ስኮላርም ቢያንግጁበት አለ። እንደገና ለግል ተቋማትም ይጠቀሙበታል። ለግል መግቢያ ፈተና ማነው ለዩኒቨርሲቲዎች ይጠቀሙበታል ማለት ነው። ስለዚህ መቁረጫ ነጥብ አሁን አራቱ ትምህርት የተወሰዱት በግልጽ ህብረተሰቡ እንዲያውቀው ምን እንዲረዳው ምን ፈልገው ለመንግስት የዩኒቨርሲቲዎች ወይም ከፍተኛ ትምህርት ተቋማት ብቻ ነው እንጂ ለሌላ ይጠቀሙበታል፣ ለሌላ አገልግሎት ይውላል ማለት ነው። የተማሪዎች የመቁረጫ ውጤትና ምደባው እንዴት ነው የሚከናወነው? የመቁረጫ ነጥቡን የሚወስነው የሳይንስና ከፍተኛ ትምህርት ሚኒስቴር መስሪያ ቤት ነው። ከምን ተነስቶ? ከነዚህ ከአራቱ ትምህርቶች ውጤት ተነስቶ ማለት ነው። እነዚህ እንዳለ ሆኖ ነገር ግን አሁንም ህብረተሰቡ ማወቅ ያለበት ከአራት መቶ ይታረማል ታርመዋል። ከአራት መቶ ከፍተኛ ውጤት ያመጣው እኔ በግሌ በማውቀው ወደ 336 ያመጣው ከአራት መቶ ከፍተኛ ውጤት ነው። 600 ምናምን የነበረው ሰው ማለት ነው 436 አካባቢ ሆናን። ከዚያ ተነስቶ ወደ ታይ ዘንድሮ በግምት የኛ ያለን መረጃ እስከ 150 ሺህ አምና 150 ሺህ ተማሪዎች ተቀብሏል፣ ዩኒቨርሲቲዎች ተቀብሏል። አሁንም ከዚያ ባነሰ አይቀበልም፣ ከዚያ በተሻለ ሊቀበል ይችላል። ቢያንስ ለጊዜው ግን እኔ የማውቀው የምረዳውም የአምናውን እንኳ ብንወስድ 150 ሺህ ተማሪ የመቀበል አቅም ይኖራቸዋል ዩኒቨርሲቲዎች። ሲን ከላይ ተነስቶ ወደ ታይ ይሄዳል ማለት ነው። መልካም። እንደው ለተፈጠረው ሀገር አቀፍ ችግር አቶ መሳይ ማን ነው ኃላፊነቱን የሚወስደው? ኃላፊነቱን የሚወስድ አካል ይኖራል። ይህንንም አጣርቶ የሚያቀርበው አሁን በሀገር አቀፍ ደረጃ የተቋቋመው ኮሚቴ ካጣራ በኋላ ነው አሁን ተጠያቂ የሚሆነው ማለት ነው። እንደ ትምህርት ሚኒስቴር ባልወስድም እንደ ኤጀንሲ ተጀምሯል። አዎ፣ ወደ ስራ ተገብቷል። ኮሚቴውም ተዋቅሮ አልቋል። ቅድም እንዳልኩት ተጠሪነቱ ለጠቅላይ ሚኒስትሩ ናቸው። ስለዚህ ያን ኮሚቴ አጣርቶ የሚገኝበት ደረጃ በየደረጃ ያለ አካል ማለት ነው። ከላይ እስከታች ከላይ የኛ ተቋም ጀምሮ ማለት ነው። ችግር ካለ ትምህርት ሚኒስቴርም ችግር ካለ ችግር አለ ተብሎ ተዳሶ ማለት ነው እርምጃ ይወሰዳል። ወደፊት ለህብረተሰቡ ግልጽ ይሆናል ማለት ነው። የሀገር አቀፍ የትምህርት ምዘናና ፈተናዎች ኤጀንሲ ምክትል ዋና ዳይሬክተር አቶ መሳይ ደምሴ አማራ ቴሌቪዥን ስቱዲዮ መጥተው ለሰጡን ማብራሪያ ከልብ አመሰግናለሁ። እኔም አመሰግናለሁ። እግዚአብሔር ያክብርልኝ። የተከበራችሁ ተመልካቾች ከአማራ ቴሌቪዥን ለሰዓቱ የያዝናቸው ዜናዎች እነኝን ይመስላሉ። ስለተከታተላችሁን እናመሰግናለን። ተሾማ አበበ ነኝ። መልካም ምሽት።